Salam tena stilinte melkachochachin Washington DC ESAT studio abet zinawchin ije qarb yallo mesay mekonun neng. Ye dimsaw yi haçalu hundesan gidiyat ketlo betefetrew gidiyana yenebret wudmet yetetretru ye political party mariyoch gazetinyochna leloch gillesewoch beEthiopia adisu amet mejemmerya lay yifawi kis endemimmeseretbacho tegelese beabzanyochu tetertariyoch lay yetekayde yallo yemasrejja masabaseb sira metnaqekun yegellesew teklay aqabeg meskeram 2013 yemejemmerya samint bewulum tetertariyoch lay kis እንደሚመሰረት አስተውቋል ምክትል ጠቅላይ አቃቤ ጋቶ ፍቃዱ ጸጋ ለይሳት እንደገለጹት ኮዲው ክስ የተመሰረተባቸው እንዳሉ ሆነው በተቀሩትና በሁሉም ላይ መስከረም እንደገባ ክስ ይመሰረትባቸዋል በዛሬው ዕለት ኢንጂነር ይልቃል ጌትነት በዋስ መለቀቃቸውን አቶ ልደቱ አያሌው ላይ ግን ክስ እንደሚመሰረት የሚያስችል ጊዜ መጠየቁን ገልጸው በአንዳንድ የመገናኛ ብዙሃን በነጻ ተሰናበቱ በሚል የሚዘገበው ስህተት ነው ብለዋል የፌደራል ጠቅላይ አቃቤ የጀመራቸውን የክስ መዝገቦች በየትኛውም ተጽኖ እንደማቋርጥ ማስተውቀዋል አብዛኞቹ መዝገቦች ፋይናላይዝ ያደረግን ነው አሁን የሚጣራው እየተጣራ ነው በዋስ ወጣት ያለበት በዋስ የሚወጣ እየተደረገ ነው አንዳንድ መርመራ ማንቀርሳቸው ይኖራሉ በዚህ ደረጃ ወደፊቱ ማስተናማ ያስነፍቆ ነው ምንተረጥርበት እዚህ በላይ ይዞ ማቆየት ለከማይሆኑ ሰዎች እየተለዩ ነው ሌሎቹ ላይ ግን የቀዳሚ ምርመራ ጀመርንባቸው አሁን ለምሳሌ ቀዳሚ ምርመራው ልቦስ ነገ ምን ጨርስበታለን አስቀድሞ የጨረስነው አለን ኦሮሚያ ላይም በየቦታው ያሉ ምርመራዎች ርጭነን ልቦስ አጠናቀን ወደ ግምገማ ገብተናል ክስ የመክሰስ ማስረጃዎቻችንን የመመዘን ሂደቶቹ እየተጠናቀቁ ነው ምናልባት የመስከረም የመጀመሪያ ቀናቶች ላይ በሁሉም ባሉ ልቦስዎቻችን ላይ መከሰስ ያለባቸው ተከሶ ፍርድ ቤት ይቀርባሉ የሚል እምነት ነው ያለን አቶ ፍቃዱ እንግዲህ አንዳንድ ሰዎች በዋስ የሚለቀቁ አሉ ነጻም ተብሎ ይወጡ ያሉ እንዳሉ እየተከታተልን ያለ ነው አንዳንድ ወገኖች በዚህ ላይ አስተያየት እየሰጡ ነው ቀድሞውኑ በፖለቲካ ስለታሰሩ እንጂ ወንጀል ኖሮባቸው አይደለም ስለዚህ አንዳንዶቹ እየተፈቱ ያሉት በፖለቲካ ውሳኔ ነው የሚል ነገር እየሰማን ነው ያለነውና በዚህ ጉዳይ ላይ የሚሰጡት አስተያየት አለ መንሳይ በፖለቲካ ውሳኔ አንድም ሰው ፈቱቶ ብሎ የፈታ ነው ስለልንም እኛ ደረጃ አሁን ስቆም ባለው አንድም ሰው እንድንፈታም እንድናስርም ፕሬዠር የሚፈጥር የፖለቲካ አቋም የለም አሁን ይሄ ማንንም በፈለገው መንገድ እንግዲያ ነው ሰው አንዳንድ ጊዜ ሰው ያመነውን መስማት የሚፈልገውን ብቻ እንድትነግረው ስለሚፈልግ ነው እንጂ ማሬት ላይ ያለው ሀቅ በዚህ መንገድ እሰሩ በዛ መንገድ ፍቱ የሚል የለም አሁን ብልሽትም ካለ ተጠያቂ የሚሆነው ፍትህ ስርዓቱን የሚመራው አካል ብቻ ነው በዚህም በዛ ብልሽትም ካለ የፖለቲካ አካሉ ኢንቮልቭ አድርጎ ፍቱ እሰሩ የሚል ነገር የለም ስተቶች ካሉ ተጠያቂ የሚሆነው ያው አካል ነው እንጂ የፖለቲካ አመራሩ እንደ ተከላይ ቃቢ ግበደን በእናገር የምችለው በፍጹም ለምሳሌ አቶ ፍቃዱ መጥቀስ ከተቻለ ኢንጂነር ይልቃል ጌትነት ዛሬ ተለቀዋል አቶ ልደቱ አያሌው ላይ ፍርድ ቤት ነጻ አካላቸውን በኋላ እስካሁን ከስራል ተለቀቁምና እንደነዚህ አይነት ነገሮች ሲታዩ ቀድሞውኑ የታሰሩት ወንጀል ሰርተው አልነበረም የሚል ነገር የመጣ ነውና በዚህ ያህል ጊዜም ስር ቤት መቆየት አልነበረባቸውም የፍትህ ስርዓቱ ነጻ ነው ወይም ደግሞ ገለልተኛ ነው እየሰራ አይደለም የሚል ነገር የተነሳ ነው እነዚህ ሁለት ጉዳዮች በሰፊው የተነሱ ስላሉ ነው ጥያቄው ነው ያነሳሁት አቶ ልደቱ በአጋጣሚ ኦሮሚያዎች ናቸው የሚከታተሉት ግን አንድ መሳይ አንተም ዝጋባሪ ላይ አንድና ነው ከሰው አንድ ታዲያ ሰምቻለሁ ስህተት ነው ብለይ ብዬ ማስቦ የዘገባችሁት ፍርድ ቤት ነጻ አለቀቀው የመጀመሪያ ነገር ፍርድ ቤቱ ያለው ፖሊስ ምርመራዬን ጨርሻለሁ ለአቃቢ ህግ የመክሰሻ ጊዜ 14 ቀን ይሰጥልኝ ሲል አይ ይሄን የምርመራ መዝገብ ከዚህ በኋላ ሲጀመር የመክሰሻ ጊዜ መጠየቅ ያለበት ፖሊስ አይደለም ስለዚህ ስራ ግድፈት ፈጽሟል እዛ ጋር መክሰሻ ጊዜ አንተ የምትጠይቅበት ምክንያት የለም ምርመራ ባለቀበት ተጠናቀቀ ጉዳይ ላይ ደግሞ ዋስትናንም አላስተናግድም ዋስትናን በተመለከተ ከፈለክ ካልፈቱ አካልን ነጻ የማውጣት መብታ የስኮርፐስ ከተቀመጠ መጠየቅ ትችላለህ ከዛ ውጪ ነጻ የሚል ቃል ነጻ ሊዳ ይችላል እኮ ምርመራ ላይ የሚመረም አሁን ነጻ ማለት ምን ማለት መሰለህ በህግ ቋንቋ ነጻ ማለት ተከራክረ አቃቢ ህግ ክስ መስርቶ ምስክሮች ተሰምቶ የአቃቢ ህግ ማስረጃ ሳያስረዳ ሲቀርና መከላከል ሳያስፈልጎ ነጻ ትለዋለህ ሁለተኛው የአቃቢ ህግ ምስክሮችና ማስረጃ ከተሰማ በኋላ ተከራከል ተብሎ በመከላከያ ማስረጃ ደግሞ የአቃቢ ህግ ማስረጃ ሊያፈርስ ይችላል ነጻነት የሚመጣው ነጻ የሚለው የፍርድ ቤት ውሳኔ የሚመጣው ክስ ከተመሰረተ በኋላ ከኢንጂነር ይልቃል ጋር በተገናኘ 10 ቀን የክስ መመስረቻ ጊዜ ጠይቀን ተሰጥቶ ነበረ መዝገቡ ገንግመን በረንባ አሁን ባለበት ሁኔታ ከመመስረታችን በፊት መታየት ያለባቸው መሟላት ያለባቸው ነገሮች አሉ
ክስ መስረቻ ጊዜ ቀጠሮ ጨርሰናል፣ መርመራ ጨርሰናል ብለን ነው ፍርድ ቤት ያዘጋ ነው። የክስ መስረቻ ጊዜም ጠይቀን በዛ ጊዜ መሟላት ያለበት ያልተሟሉ ነገሮች አሉ። ስለዚህ ይህ ሰው ከዚህ በኋላ ክስ አንመሰርትበት እስር ቤት ላይ የምናቆይበት ምንም አይነት ህጋዊ አሰራር የለም። መጥራት ያለባቸው ጉዳዮች ስላሉ በዋስ እንዲወጣ ተደርጓል። ነፍስን የተከበረው ስለዚህ አላለቀም ማለት ነው ጉዳዩ የእሳቸው አላለቀም። መብት ነው የተከበረው፣ አላለቀም። አቶ ፍቃዱ እንግዲህ በተለያየ መልኩ በህብረተሰብ ውስጥ የሚመላለሱ ሀሳቦች በማህበራዊ መገናኛ መንገዶች ላይም እያየን ያለነው አስተያየት አለ። ነገ ከነጎዳያ ሌሎችንም በፖለቲካ ውሳኔ መንግስት ሊፈታ ይችላል የሚል መረጃው ትክክል የሚሆን አይሁን ወሬዎች እየተናፈሱ ይገኛሉ። ለማንኛውም መንግስት በፖለቲካ ጉዳዩን ልፍታ ቢል አቃቤ ህግ ነገ ከነጎዳያ ክስ ከጀመረ በኋላ እንዲህ አይነቱ ነገር ቢመጣ ምን ሊሆን ይችላል ምላሻችሁ? እንደ ባለሙያ ከዚህ በፊትም በሚቋረጡ መዝገቦች ላይ የግላችንን አስተያየት ስንሰጥ ቆይተናል። ምናልባት አሁን ጠቅላይ አቃቤ ህግ ውስጥ እንደ አንድ አመራርም እየተወሰነ ሚና ከባለፈው የበለጠ ሚና ስለሚኖረን የሚኖረን ነገር ይኖራል። ምን መሰለህ፣ መንግስት የተሰጠው ስልጣን አለ በህግ ላይ ለህዝብ ጥቅም ክስ ማንሳት የምትል አለች። ያቺ የህዝብ ጥቅም ምን ማለት ነው የትኛው ነው የሚለውን የመመዘን በአብዛኛው ስልጣን የተሰጠው ለጠቅላይ አቃቤ ህግ ነው። ያንን ለመንግስት የማስረዳት ጉዳይ ነው የሚኖረው። እስካሁን ሰው በመላምት አንዳንድ ጊዜ አላቅም መነሻው ምን እንደሆነ በመላምት የሚሄደው ካልሆነ በስተቀር ግምገማችን፣ መዝገባችን ምን ያህል ጠንክሯል፣ ምን ያህል ማስረጃዎቻችን ብቁ ናቸው ከሚል በስተቀር ቅድም በነገርኩ ስንይዝ መጀመሪያውኑ ቁጥጥር ስር ሲውሉ የጠቅላይ አቃቤ ህግ ውሳኔ ነው ምርመራው ይጀመር ብሎ ያስጀመሩት በወቅቱ የነበሩት ጠቅላይ አቃቤ ህግ። አሁንም ሂደቱ ላይ መዝገቡ ያስከስሳል አያስከስስም ብሎ የሚወሰነው ጠቅላይ አቃቤ ህግ ነው የሚሆነው። ስለዚህ ከጠቅላይ አቃቤ ህግ ውሳኔ ውጭ አይሆንም። መጀመሪያ ላይ እኔ እስከማውቀው ድረስ ከሌላ አካል ተወስኖ እንደ መንግስት ቁጭ ብሎ ስብሰባ ተሰብስቦ ቃለ ጉባኤ ተይዞ የተጀመረ ጅማሬ አይደለም። ስልጣን አለን፣ የሀገር ህግ አለ፣ በህግ ነው የምትመራው እንደ ሀገር። የተፈጸመ ወንጀል አለ የለም ብሎ ይህንን የመመርመር አካል ስልጣን የተሰጠው አካል ምርመራውን ጀምሯል። እስከ መጨረሻ ውሳኔውን ይዞ የሚሄደው ይሄው አካል ነው የሚሆነው እና መዝገብ ይዘጋል። ሰዎች በስጋት ሊያነሱት ብዙ ላይገርም ይችላል። ባለፉት ጊዜያት አንዳንድ መዝገቦች በተሰርቶ ጀምሮ ለህዝብ ጥቅም ተብሎ የተቋረ ይችላሉ። አይንክ መንግስቱም ሌሰን ወስዷል። ያመጣው ለውጥ የለውም። በወደ ሰፊነት ይተው በተባለ ቁጥር ጭማሪ የቤት ስራዎች ጭማሪ ወንጀሎች እየተፈጸሙ ከመሄዳቸው በስተቀር የመጣ ለውጥ የለም። ስለዚህ ክስ የምታነሳው መጀመሪያውኑ ለህዝብ ጥቅም ሀገር ለማረጋጋት ሀገርን መሰረት ለማስያዝ ተብሎ የነበረው ሰርቭ ያላረገው ነገር እስከዛሬ ሰርቭ ያደረገው ነገር ከሌለ ከዚህ በኋላ ድጋሚ ስህተት የሚሰራ ነገር አለ ብዬ አላስብም። በእኔ በኩል እኛ ላይ የመጣ እንደዚህ አይነት ጥያቄዎች የሉ። እንደ ባለሙያ ነው የምንሰራው። ስለዚህ እንደ ጠቅላይ አቃቢ ህግ አሁንም ቢሆን ልናሳይ የምንችለው ስታንድ ወንጀል በወንጀልነቱ ይታይ። መቼም ቢሆን ባይዘይ ሰውን ጥፋተኛ ከሆነ አስቀጥተኸው በኋላ ላይ በይቅርታ መማር የሚሻል ነው የሚሆነው በመሀል ክስን ከማቋረጥ እና ጠቅላይ አቃቢ ህግ የፌዴራል መንግስትም አማካሪ ነው። በህግ ጉዳዮች ላይ በግልጽ በህግ ተቀምጧል። ያንን አቅጣጫ ማስያዝ ኃላፊነት ነው ያለብን እና ያንን እንድንል የሚያበቃ አንዳች ነገር የለም እስካሁን ነው እኔ በግልጽ የምነግርህ። አንዳች ወደዛ የሚያመራ ፍንጭ የሚሆን መዝገባችሁ ምን ደረሰ ብሎ የሚጠይቅ የፖለቲካ አመራር የለንም። ዝም ለሪፖርቲንግ ፐርፐዝ እንኳን እስኪ ምን ደረሰ ምን ይሆናል። ሙሉ በሙሉ የፍትህ አካሉ በነጻነት እየሰራ ያለው መዝገብ ነው እየሰራ በኢትዮጵያ በተለያዩ ክልሎች በተከሰተው የጎርፍ አደጋ ከ200,000 በላይ ዜጎች መፈናቀላቸውን ብሔራዊ የአደጋ ስራ አመራር ኮሚሽን አስታወቀ። የኮሚሽኑ ምክትል ኮሚሽነር አቶ ዳመነ ዳሮታ ለኢሳት እንደገለጹት አስቀድሞ በተተነበየው መሰረት ከ400,000 በላይ ዜጎች እንደሚፈናቀሉ ቢጠበቅም እስካሁን በግማሽ ቁጥር የቀነሰ መፈናቀል መከሰቱ አስፈላጊው ቅድመ ዝግጅት በመደረጉ ነው ብለዋል። በአፋር የጎርፍ አደጋው በርካታ መንደሮች ያጠለቀለቀ ሲሆን በመታራና ዙሪያው እንዲሁ ከፍተኛ ጉዳት ማስከተሉን ለማወቅ ተችሏል። ብሔራዊ የአደጋ ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታ መንግስት ህይወት የማዳኑ ተግባርን በየአቅጣጫው እየሰራ ነው ብለዋል። ሰፋ ያለ ያው አካባቢ የሚሸፍን መደበኛና ከመደበኛ በላይ ጣብ እንደምዘም ለዛም መንግስት ደረጃም በፌደራልም በክልልም ከፍተኛ የሆነ ዝግጅት ሲደረግ ነበረ። አንደኛው ከፍተኛ ጥንቃቄ የተደረገበት ኮቪድ-19 ምክንያት በማድረግ ያው ርቀትን መጠበቅ እንደ በፊቱ ክረምት ሲመጣ ሰው እንግዲህ በጎርፍ ሲጠቃ ወደ አንድ ማሰባሰብ ነው። በዱንካኖች፣ በፕላስቲክ ሺቶች፣ በትምህርት ቤቶች እነዚህ ነገሮችን ለማድረግ በአሁኑ ጊዜ ኮቪድ ያው የመጣ ከመሆኑ የተነሳ ሰው እንዳይፈናቀል በተቻለ መጠን መከላከል ማድረግ ያስፈልጋል በሚል በፌደራልም በክልል መንግስት የተለያዩ
ስራዎች ሲሰሩ ነበር። ወደ ክረምት መግቢያ ግንቦት ሰኔ አካባቢ ሌሎች ግንባታ ላይ ያሉት የክልል ማሽኖች በሙሉ ልክ እንደ አዋሽ አካባቢ ያሉት ቦታዎች ላይ ተመልሶ ይሄ ውሃ ሊወጣ የሚችልባቸው ቦታዎች ሲያጠናክሩ ነበር እና ይሄ እንደተጠበቀ ሆኖ ደግሞ በሌላ በኩል አደጋው ከደረሰ ተብሎ በጎን ዝግጅት እናደርግ ነበረ። ስለዚህም የመጀመሪያው የፍለድ አለርት ህብረት ታክስ ፎርስ አለን። በዛ ፎርስ መሰረት የሚመለከታቸው አካላት በጊዜ ተሰብስቦ ከዛ በኋላ የጎርፍ ቅድመ ዝግጅት ለማድረግ ይህንን አለርት ከሶስት ጊዜ ያህል ቅድመ ማስጠንቀቂያ ወጥቷል። የኮንቲንጀንሲ ፕላንም ተዘጋጅቶ በዛም ዘንድሮ 2 ሚሊዮን አካባቢ በጎርፉ በክረምት ሊጎዳ ይችላል የሚል እቅድ ተዘጋጅቶ ቀደም ሲል ካሉ ከብሔራዊ ሜትሮሎጂም ከሌሎች መረጃዎችም በማግኘት ሁለተኛ ከነዚህ 2 ሚሊዮን ውስጥ ወደ 434,000 ያህል ሊፈናቀል ይችላል በሚል እቅድ አድርጎ ለዛ የሚሆን ደግሞ ሰብአዊ ድጋፎቹን ቀደም ሲል በአገሪቷ በሶስት አካባቢዎች ማዕከላዊ መጋዘኖች ያሉትን ወደ 8 በማሳደግ በተለያዩ ክልሎች አንዳንዶቹንም ደግሞ ከነዛም አልፈን መንገድ ሊዘጋ ስለሚችል ህዝባችን ይጎዳል በሚል ፕሮፖዚሽን በመስራት ወደ ተለያዩ አካባቢዎች የማድረስ እስከ ታችኛው መዋቅር ድረስ ግብረ ኃይሉን በስራ ላይ እንዲውል ጥረት እየተደረገ ያለበት ሁኔታ አለ። አቶ ዳመነ እንግዲህ እንደገለጹልን ከሆነ በተለያዩ የሀገሪቱ አካባቢዎች ቅድመ ማስጠንቀቂያ ቅድመ ዝግጅት በማድረጋችሁ ይፈናቀላሉ ብላችሁ ከተጠበቃችሁት በግማሽ ያህል ነው ባሁን ሰዓት ተፈናቅሎ ያሉት። እንግዲህ በቀጣይ ምን ያህል ሊፈናቀሉ እንደምንችል ባናውቅም እስካሁን ባለው ግን ከተጠበቃችሁት በግማሽ ያነሰ እንደሆነ ነው ተረዳሉ። ለነዚህ ስምታደርጉት ድጋፍ አለ። በአፋር በከፍተኛ ነው አደጋው፣ በጋምቤላ፣ በደቡብ ኦሞ እንደዚሁም በኦሮሚያ አሁን ሰሞኑንም በመታራ በወንጂ አካባቢ አደጋው በጣም ሰፊ እንደሆነ እየተረዳን ነውና ምን ያደረጋችሁ ነው? በአሁኑ ጊዜ ከ200,000 16,000 አካባቢ የመፈናቀል ላይ ደርሷል። እስከ ቅርብ ጊዜ ድረስ 130,000 አካባቢ ነበር። በዚህ አንድ ሳምንት ውስጥ ወደ 100,000 የሚሆን መፈናቀል ነው ደረሰው። ይሄም በዋናነት አዋሽ ተፋሰስን ተከትሎ ነው። አዋሽ ተፋሰስ ላይ ግድቦች አሉ። እንደገናም ደግሞ ከፍተኛ ዝናብ አለ። በዚያው መተነሳ በአሁኑ ጊዜ መታራ አካባቢ ሚድል አዋሽ የምንለው አዋሽ ፈንታ አለ፣ አሚባራ፣ ገላሉና ሌሎችም ወረዳዎች ላይ እንደነዚህ እንትን አለ ድርቅ ተከስቶ እነዚህን እንግዲህ ለማውጣት አሁን በዚህ በተለይ 2-3 ቀናት ውስጥ ከፍተኛ የሆነ ጉዳት የደረሰ ስለሆነ አንዳንድ ቦታዎች ላይ በውሃ የተከበቡትን አካባቢዎችን በሄሊኮፕተር ድጋፍ እየተደረገ ነው። በጀልባም ድጋፍ ለማድረግ እየተደረገ ነው። በሌላ በኩል ደግሞ ሰብአዊ ድጋፎች እንደዚሁ እየሄዱ መጓዝ ጀምሯል። በተጨማሪም በተለያዩ ቦታዎች የባለሙያ ቲም አዘጋጅተን የላክንበት ሁኔታ ነው ያለው። በዚህ አይነት ሁኔታ በአሁኑ ጊዜ እጅግ በተቀናጀ ለምላሽ ህይወትን ለመታደግ እና ለተጎጂው ደግሞ ድጋፍ ለማድረግ ስራዎች እየተሰሩ ያሉበት ነው። ይህ ቀጣይም የሚሰፋ ከመሆኑ የተነሳ ያው ዝግጅቶችን እያደረግን የመረጃ ስርዓታችን አስተካክለን እየተንቀሳቀስን እንገኛለን። አሜሪካ ለኢትዮጵያ ከምትሰጠው እርዳታ 1/3 ላይ እገዳ መጣሏ ለአሜሪካ መንግስትም ሆነ ለፕሬዝዳንት ትራምፕ የማይጠቅም ውሳኔ መሆኑን የቀድሞ የአሜሪካ አምባሳደር ገለጹ። የኢትዮጵያ በህዳሴው ግድብ ዙሪያ ከግብጽና ሱዳን ጋር የምታደርገው ድርድር በተጠበቀው ፍጥነት አልሄደም፣ እንዲሁም ያለ ተደራዳሪዎቹ ስምምነት ኢትዮጵያ ግድቡን መሙላት ጀምራለች በሚል የገንዘብ እገዳ በኢትዮጵያ ላይ መጣሉን የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ለአሶሺየትድ ፕሬስ አረጋግጠዋል። ይህ የአሜሪካ ማስገደጃ አማራጭ ውጤት የማያስገኝ እንደሆነ ለፍራንስ 24 የተናገሩት በኢትዮጵያ
የአሜሪካ አምባሳደር የነበሩት አምባሳደር ዴቪድ ሼን በአሜሪካ የሚኖሩ ኢትዮጵያውያን ከፕሬዝዳንት ትራምፕ በተቃራኒ እንዲቆሙ የሚያደርግ መሆኑን በመግለጽ ከቀጣዩ ምርጫ አንጻር ያለውን ፋይዳ አመልክተዋል። በጆርጂያ፣ በቴክሳስ እና በቨርጂኒያ ግዛቶች በርካታ ኢትዮጵያውያን መኖራቸውን አምባሳደር ዴቪድ ሼን ለአሜሪካ ባለስልጣናት አስታውቀዋል። አምባሳደር ዴቪድ ሼን ዛሬ በማህበራዊ ገጻቸው ባስተላለፉት መልእክትም የአሜሪካ ውሳኔ ውጤት የማመጣ መሆኑን እንደገና በማሳሰብ ሶስቱ ሀገራት በአፍሪካ ህብረት አማካኝነት የጀመሩትን ድርድር እንዲቀበሉም ይመክራሉ። የወልቃይትና የራያ ያማራ ማንነት አስመላሽ ኮሚቴ አባላት ዛሬ በፌዴሬሽን ምክር ቤት ደጃፍ ተገኝተው የፊታችን ቅዳሜ ምክር ቤቱ በሚያደርገው አስቸኳይ ስብሰባ በውሃት የሚፈጸመውን የሰብአዊ መብት ጥሰት አጀንዳ አድርጎ እንዲወያይ ጠየቁ። አባላቱ በዚህ አስቸኳይ ስብሰባ የወልቃይትና የራያ ተወላጆች የሚደርስባቸውን መጠነ ሰፊ የሰብአዊ መብት ጥሰት እንዲቆም የሚያደርግ ውሳኔ እንዲያስተላልፍም ኮዲው ጠይቀዋል። የራያ የአማራ ማንነት አስመላሽ ኮሚቴ ሰብሳቢ አቶ ደጀኔ አሰፋ በቀዳሚው የፌዴሬሽኑ ምክር ቤት ስብሰባ አንዳች ውሳኔ ይተላለፋል ብለው ተስፋ እንደሚያደርጉ ለኢሳት ገልጸዋል። የፌዴራሉ መንግስት በአስቸኳይ ለወልቃይትና ለራያ ተወላጆች ካልደረሰ የከፋ እልቂት ሊከሰት እንደሚችል የሚገልጹት አቶ ደጀኔ የጳጉሜ 4ቱ ምርጫ ኢትዮጵያዊነታችንን የሚነጥቅ በመሆኑ መንግስት እንዲያስቆም ጠይቀዋል። የፌዴሬሽን ምክር ቤት የትግራይ ክልል ህገወጥ እንቅስቃሴ እንዲያቆም ኦገስት 1 2020 በፈረንጆች ደብዳቤ ጽፎ ነበር ለክልሉ። ይሄ ህገወጥ እንቅስቃሴ ነው በአፋጣኝ መቆም አለበት የሚል የምርጫ እንቅስቃሴውን እንዲያቆም ደብዳቤ ጽፏል። የክልሉ መንግስት ግን በመላሹ በክልሌ በማደርገው ምርጫ ፌዴሬሽን ምክር ቤትም ፌደራል መንግስትም አያገባውም የሚል እጅግ አሳዛኝ እጅግ አሳፋሪ ከህግ በላይ መሆኑን ያሳየበትን ምላሽ ሰጥቷል። አሁን ፌደራል መንግስት አልቃ ገብቶ ህዝባችንን ይታደጋል ይያልን በመንጠብቅበት ጊዜ ምንም አይነት እርምጃ ከፌደራል መንግስቱ አልተወሰነምና በአንጻሩ ጳጉሜ 4 ነው አካሄዳለሁ ብሎ የሚያስበው ይሄንን ህገወጥ ምርጫ። ጳጉሜ 4 እስኪደርስ ደግሞ በጣም በርካታ በጣም ጆሮን ጭው የሚያደርጉ በጣም እጅግ አሳፋሪ የሆኑ በደሎችን እና ሰቆቃዎችን በእነዚህ ህዝቦች ላይ እየፈጸመ ይገኛል እና ይሄንን በምርጫ ስም እየተደረገ ያለውን ህገወጥ እንቅስቃሴ፣ የሰብአዊ መብት ረገጣ፣ የዲሞክራሲያዊ መብት አፈና የፌደራል መንግስት ጣልቃ ገብቶ ህዝባችንን እንዲታደግ ምርጫ ብቻ ደግሞ አይደለም አሁን ለህዝባችን እየተነገረ ያለው አዲስ መታወቂያ እንዲያወጣ እየተነገረው ነው። ህዝቡ ለአምስት አመት የሚያገለግላቸው አዲስ መታወቂያ አውጡ እየተባለ በየቤቱ ነው እየተዞረ በግዳጅ መታወቂያ እንዲያወጣ የሚደረገው። ይሄ መታወቂያ ዜግነት የሚለው ፓርት ላይ ትግራይ ነው የሚለው የመገንጠል በቃ እንገነጠላለን አንቀጽ 39 እንጠቀማለን ስለዚህ ራያ ከትግራይ ጋር አብሮ ይገነጠላል። ምርጫ ካልመረጣችሁ ኢትዮጵያዊ ናችሁ፣ ከመረጣችሁ ትግሬ ናችሁ። ስለዚህ ምርጫ አልመርጥም ማለት አይቻልም፣ ካልሆነ መሬቱ የኛ ነው፣ መሬቱን ለቃችሁ ውጡ እያሉ የራያ ተወላጆችን እያሳቀቁ ነው ያሉት። በወልቃይትም ተመሳሳይ በጣም በርካታ ግፎች ነው እየተፈጸሙ ያሉት። ስለዚህ አሁን ይሄንን ተመልክቶ የፌደሬሽን ምክር ቤት እኛ እንግዲህ ኦፊሻሊ አጀንዳው ባይነገርም ለመጀመሪያ ጊዜ በታሪክ የፌደሬሽን ምክር ቤት አስቸኳይ ስብሰባ ጠርቷል ለነሐሴ 30 2012። በዚህ የነሐሴ 30 የፌደሬሽን ምክር ቤት ስብሰባ ወቅት እንደ ዋና አጀንዳ እንዲያዝ የነዚህ ህዝቦች እጣ ፈንታ ማንነታቸው መጨፍለቁ፣ ራስ በራስ የማስተዳደር መብታቸው መጨፍለቁ ብቻ ሳይሆን ነገ የኢትዮጵያዊነት ዜግነታቸውም ጥያቄ ምልክት ውስጥ ወድቋል። ይሄ ህገወጥ ምርጫ ከተካሄደ አፍነው ህዝቡን እንገንጠል ነው የሚሉት። ዲፋክቶ ስቴት ለመመስረት ነው እየተንደረደሩ ያሉት። ሁሉም ተቃዋሚ የሚባለውም ራሱ በዋናነት እያቀነቀነ ያለው ምርጫውን እንደምንም ብለን አሳክተን የመገንጠል ጥያቄያችንን ትልቋን ትግራይ የመመስረት እያለ ነው እንግዲህ ለህዝባችን ቴሮራይዝ እያደረገ ያለው። ህዝባችን በጣም ተጨነቀ፣ የሚያደርገውን ነው ያጣው። ማንነታችን ተጨፍልቆ እየኖረ አሁን መንግስት ያቀረብነውን ያስገባነውን ጥያቄ ይመልስልናል ስንል ጭራሽ ኢትዮጵያዊነታችንም ሊነጠቅ ነው የሚል ሮሮ ነው ህዝባችን እያሰማ ያለው። በተመሳሳይ የወጅራት ህዝብ፣ የጠለምት ህዝብ፣ የወልቃይት ጠገዴ ተመሳሳይ ጥያቄ ነው ያለው። የፌዴሬሽን ምክር ቤት ዋና አጀንዳ እንዲያደርገውና ወሳኝ ውሳኔ ታሪካዊ ውሳኔ እንዲወስን ነው የዛሬውን ጥሪ የማሰማት አገራዊ እንቅስቃሴ ያደረግነው። ያገኛችሁት ምላሽ አለ? ያገኘነው ምላሽ በፌዴሬሽን ምክር ቤት የማንነት ጉዳዮች ዋናው ዳይሬክተርና ምክትሉ አቶ ሙሉዬ ወለላው ሁለቱም ወጥተው አናግረውናል። ተወካዮችን ብቻ እናናግራለን ብለው ተወካዮች ከኛ ጋር ተነጋግረዋል። እንግዲህ በዚህ ውስጥ የራያ ማንነት አስመላሽ ኮሚቴ፣ የራያ ራዩማ ዲሞክራሲያዊ ፓርቲ ተወካዮች፣ የማንነት ኮሚቴው ተወካዮች፣
የወልቃይት ጠገዴ የማንነት ኮሚቴ ተወካዮች ባለንበት ሰብስበው አናግረውናል። እኛም አቤቱታችንን ለነዚህ የመንግስት አካላት አሰምተናል። እነሱም ያሉን ነገር ምንድነው? ይሄንኑ ጥያቄያችሁን መዝግበናል፣ ይዘናል፣ በሚገባ ከትበናል። ይሄንኑ ጥያቄ ለሚመለከተው ለፌዴሬሽን ምክር ቤት አፈጉባኤ ለሆኑት ለክቡር አቶ አደም ፋርሃና ለአቶ ወርቁ ይሄንኑ የህዝቡን ጥያቄ ዛሬ የመጣችሁበትን ጉዳይ እናስተላልፋለን። ሆፕፉሊ ፖለቲካል ዲሲዥን ስለሚፈልግ ጉዳዩ እነሱ የሚያዩት ጉዳይ ነው የሚሆነው። ስለዚህ ነገ ይሄንን የእናንተን ጥያቄ ለነሱ እናስገባለን ብለውናል። በዚህም ደስተኞች ነን። እንግዲህ ድምጻችን ተሰምቷል ብለን ነው የምናስበው። ሰላማዊና ዲሞክራሲያዊ በሆነ መንገድ ነው ጥያቄያችንን ያሰማነው። መንግስት የህዝባችንን ሮሮ ሰምቶ ምክንያቱም በዚህ ጊዜ ካልገባ በስተቀር የመከላከያ ኃይል የፌደራል ፖሊስ ጣልቃ ገብቶ ህዝባችንን ካልታደገ ልን በስተቀር ከፍተኛ የሆነ ሀዘን ነው በህዝባችን ላይ፣ ከፍተኛ የሆነ ተስፋ መቁረጥ፣ ከፍተኛ የሆነ የፌዴራል መንግስት የለም ብሎ እስከ ማለት ድረስ በዶክተር አብይ የነበረን እምነት አጣ ነው ተሸረሸረብን። እስከዛሬ ታግሰነዋል። 2 ዓመት ከ6 ወር 2 ዓመት ከ8 ወር ያክል ዶክተር አብይን ብዙ የሚያስጨንቁት ጉዳዮች ስላሉ የእኛን ጩኸት ካልሰማ፣ የልጆቻችንን ሞት ካላየ፣ የልጆቻችንን አፈና ካላየ፣ በሺዎች የሚቆጠሩ ወደ 2150 ያክል እስረኛ ነው፣ ስንቱ ከስራው እንደሚባረር ራያ አዘቦ፣ ራያ ኦፍላ፣ ራያ አላማጣ አጠቃላይ የሀዘን ድባብ ብቻ ነው ያለው፣ ውጥረት ብቻ ነው ያለው። እና ይህንን ተመልክቶ ድምጻችንን ሰምቶ ካልመለሰልን፣ በዚህ ጊዜ ለእኛ ካልደረሰ መንግስት አለ ብለን አናምንም እስኪል ድረስ ህዝቡ የዚህ አይነት ምሬት ነው ያለው። እና ሆፕፉሊ ነሐሴ 30 መልካም ውሳኔ ይወሰናል። ህገ መንግስቱን የሚያስከብር የወደፊት ደግሞ የፌዴራል ስርዓቱንም አደጋ ላይ የማይጥል ውሳኔ ይወስናል ብለን ነው ተስፋ የምናደርገው። በዋሽንግተን ዲሲና አካባቢዋ የሚኖሩ የህዝባዊ ወያኔ አርነት ትግራይ ህወሓት ደጋፊዎች የጠቅላይ ሚኒስትር አብይ አህመድን መንግስት በመቃወም ሰልፍ መውጣታቸው ተገለጸ። ዛሬ በዋሽንግተን ዲሲ በአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ደጃፍ ለተቃውሞ የወጡት የህወሓት ደጋፊዎች በትግራይ የሚካሄደውን ምርጫ በመደገፍ ጭምር እንደሆነም ገልጸዋል። በህዝባዊ ወያኔ አርነት ትግራይ ህወሓት የበላይነት የኢትዮጵያ ፌዴራል መንግስት በሚመራበት ወቅት በኢትዮጵያ የሚፈጸመውን ግድያዎችና የሰብአዊ መብት ረገጣዎችን በማህበራዊ ሚዲያ ሲያስተባብልና ሟቾችን ተጠያቂ ሲያደርግ የነበረው አቶ አሉላ ሰለሞን የሰልፉ አስተባባሪ መሆኑም ተመልክቷል። በዚህ ትዕይንት ላይ አነስተኛ ቁጥር ያለው ሰው መገኘቱ ህወሓት በውጭ ያለውን ተቀባይነት ጥያቄ ውስጥ መግባቱን አስተያየት ሰጪዎች ይገልጻሉ። ይህም ሁኔታ በአገር ቤት ያለው የትግራይ ህዝብ ነጸብራቅ እንደሆነም ታምኖበታል። በትዕይንቱ ብሔርተኛ ኃይሎች የኤርትራን መንግስት ተቃዋሚዎች መጋበዛቸው ቢሰማም በተለይ ከብሔርተኞቹ ኃይሎች አዎንታዊ ምላሽ አለመገኘቱ አነጋጋሪ ሆኗል። ይህ በእንዲህ እንዳለም በሚቀጥለው ሳምንት በትግራይ ይካሄዳል በተባለው ምርጫ ለመዘገብ የሚፈልጉ ጋዜጠኞች የትግራይን የመምረጥ መብት ማመን ይገባቸዋል ሲሉ የትግራይ ምርጫ ኮሚሽን ኃላፊ አሳስበዋል። የትግራይ ክልል ምርጫ ኮሚሽን በሚል የተደራጀው አካል ሰብሳቢ አቶ ሙሉወርቅ ኪዳነ ማርያም የትግራይን ምርጫ የማድረግ መብት የማይቀበል ጋዜጠኛ ምርጫውን እንዲዘግብ አይፈቀድለትም ሲሉ ለትግራይ ቴሌቪዥን ገልጸዋል። ክስተቱን ለመዘገብ የሚሄድ ጋዜጠኛ የትግራይን ምርጫ ማመን አለበት የሚለው ቅድመ ሁኔታ የሚዲያ ባለሙያዎችን አነጋጋሪ አድርጎታል። በመጨረሻም ኢትዮጵያዊቷ ወጣት ሊያ ዳዊት በቀለ በሙዚቃው ኢንዱስትሪ የመጀመሪያ ወጣትና ጥቁር ሴት በመሆን የክብር ሽልማት ተቀዳጀች። በአሜሪካን ኒውዮርክ የሚገኘው የዋርነር ሪከርድስ የሪትም ፕሮሞሽንና ላይፍ ስታይል ዘርፍ ምክትል ፕሬዚዳንት በተሰኘው ክብር ሽልማቱን ያገኘችው ሊያ ዳዊት በቀለ በሙዚቃው ኢንዱስትሪ ውስጥ ትልቅ ክብር እንደሆነ ፎርበስ የተሰኘው ታዋቂ መጽሔት ዘግቧል። ሊያ በወጣትና ጥቁር ሴት ይህን ሽልማት ሲያገኝ የ30 ዓመቷ ኢትዮጵያዊት የመጀመሪያ ሆናለች። ሊያ ሽልማቱ በሙዚቃ ኢንዱስትሪ የበለጠ ሀገሬን ለማስጠራት ሞራል የሚሆነኝ ነው ስትል ለኢሳት ገልጻለች። አሁን አዲስ የሙዚቃ ካምፓኒ ገብቻለሁ። ቫይስ ፕሬዚደንት በሪዝም እና ላይፍ ስታይል ፕሮሞሽን እና ቤሲክሊ በዛ ስራ ላይ የምናወጣው ዘፈኖች በየሬዲዮ ስቴሽኖቹ ለማጫወት ምናምን ነው እና በቃ ኢገስ ዳስ ቤሲክሊ ኢት። በትምህርት ቤት እያለሁኝ ይሄ ኢንተርንሽፕ ስራ ነበረ በሬዲዮ ስቴሽኖቹ ምናምን በነጻ ስራ
ለትምህርት ቤት ማለት ነው እና እዛ ያለሁን ብዙ ሰው ተዋወቅኩኝ እና በዛ ግራጁዌት ታደርግ ለትንሽ ሙዚቃ ካምፓኒ እዛው ሺካጎ ያለበት እዛ ሰራ ነበረ እና ከዛ በቃ ሁለት ሶስት አመት ሰርቼ ሶኒ ሙዚቃ ቀጠሮኝ ወደ ኒውዮርክ እዚህ የዛሬ ስድስት አመት ወደ ኒውዮርክ ሄድኩኝ ለነሱ ጀስት የግል ፕሮሞሽንስ ማኔጀር እና በቃ የጀስት የኒውዮርክን ዋሽንግተን ዲሲ ምናምን ነበር መሰራው እና እዛው ስድስት አመት ሰርቼ አሁን ይህንን ኦፖርቹኒቲ ሳገኝ ወደ ዋርነር ሚውዚክ ግሩፕ ሄድኩኝ። አሁን በተሰጠው በዚህ በፎርብስ ላይ የወጣውን መረጃ ነው እየተመለከትኩት ያለው ዋርነር ሪከርድስ ያንገስት ብላክ ውመን ቱ ቴክ ኦን ዘ ሮል ኦፍ ቫይስ ፕሬዚዳንት ኦፍ ሪትም ፕሮሞሽን ኤንድ ላይፍ ስታይል ይላል። እስቲ ምንድን ነው ይሄ? አሁን አንቺ ያገኘሽው ክብር በምን እንደሆነ? ትምህርት ቤት እያለሁኝ ኮሌጅ ዩኒቨርሲቲ የተማርኩኝ ማለት ነው እኔ በቃ ከዛ ጀምር ይሄ ነው መስራት የጀመርኩት እና ልክ በቃ በ21 አመቴ ግራጁዌት ሳደርግ ቀጥታ ወደ ስራ ገባሁኝ እና ከእግዚአብሔር ጋራ በቃ እየሰራሁኝ ከመጀመሪያው ነው። ብዙ ሰው በዚህ ስራ ላይ ትንሽ ተለቅ ያሉ ሰዎች ናቸው። ስለዚህ እኔ ስጀምር በ4 አመቴ ነው የጀመርኩት ሶኒ ሚውዚክ እና እዛ ስጀምር በቃ ብዙ እየሰራሁኝ I've just worked all the time. You know, so, vacation ምናምን ሲወስድ ብዙ ጊዜ አልወሰድኩኝም እና በጣም በቃ በፎከስ አድርጌ ስሰራ ሁሉም ነገር ከእግዚአብሔር ጋር ተስተካከለልኝ እና በዛ ምክንያት ነው እና በአጋጣሚ በ30 አመቴ ቫይስ ፕሬዚደንት ሲሆን ፎርብስ ደወሉልኝ እና አንቺ የመጀመሪያም የ ያንገስት ነሽ እና ኮመንት አለሽ ወይ ምናምን ሲሉኝ እኔም ራሴ ደግጬ ነበር አይደል ነው እና ባጌት ደመ ኮመንት እና ይሄ አሁን ያገኘሽው ክብር በሙዚቃው ኢንዱስትሪ ውስጥ የሚጠቀስ ኩባንያ ነው አንቺ መሰሪበት በሙዚቃ ኢንዱስትሪ ውስጥ ነው ያለሽው? አዎ በጣም ትልቅ አነ ነው በዚህ ቦታ ላይ መሆን especially በዚህ እድሜና አሁን ሁለት ብቻ ከኔ በላይ ሁለት ሰዎች ብቻ ነው ያሉት እና በጣም ትልቅ ክብር ነው። ወጣትና ጥቁር ሴት ተብሎ ነው እንግዲህ ይህንን ክብር ያገኘሽውና ከዚህ በፊት በዚህ ደረጃ ይህንን ክብር ያገኘ ጥቁርም አልነበረም። የመጀመሪያዋ ኢትዮጵያዊም ጥቁርም ወጣትም ሆነሽ ነው ያገኘሽው። ምን ተሰማሽ? በጣም ደስ ብሎኛል። በጣም ክብር የተሰማኝ በጣም ደስታ ነው የተሰማኝ እና በጣም አመሰግናለሁ እግዚአብሔርን ቤተሰቦቼንም ከዚ ለነሱም ባይሆን ኖሮ እዚህ ድረስ አልደረስ ነበር። በጣም ብዙ ደስታ ነው የተሰማኝ። ሀገሬን በጣም ነው የምወደው። እዛም ነው የተማርኩት ሀይ ስኩልን። ስለዚህ በጣም ደስታ ነው ያለኝ። ቤተሰቦቼም እዚህ ሀገር የመጡት በእኛም ጥሩ ጥሩ ኦፖርቹኒቲ ለማግኘት ነው። ጥሩ የበለጠ ጥሩ ትምህርት ቤት እና እዚህ መጥቼ ተምሬ በዚህ ደረጃ በመድረሴ በጣም ደስ ብሎኛል። እንደው ይሄ ሽልማት ነገ ከነገ ወዲያ ትልቅ ቦታ እንድትደርሽ ያግዝሻል? ይሄ ከዚህ በኋላ አሁን ሲኒየር ቫይስ ፕሬዚደንት ምናምን ነው የሚቀጥለው ስራዎች። ስለዚህ በጣም ኦልሬዲ ፓቱ ላይ አድርጎኛል እና I'm very excited about that. በጣም ነው የማመሰግነው። በድጋሚ እንኳን ደስ አለሽ። በጣም አመሰግናለሁ። Thank you. ተመልካቾቻችን አበይት ዜናዎቹ እነዚህ ነበሩ። ከቴክኒሻን ሱራፌል ተዛዙ ጋር መሳይ መኮንን ከዋሽንግተን ዲሲ ጤና ይስጥልን።